يا دبلوماتيك كتما هنا شو عدي سبا أفريقيا ويانن بتلا يوزر فوتي ماستاسر تاريك ولا بيتنات بكربو بمدينة ميكانا باو يا أفريقيا مسكوت بروجكت رقمو كتما يتو بيا بتشاسه هون يا أفريقيا مدينة مهونان بتكبر مين رجع قدنو تبلوال عدي سبان إثيوبيا وي ملكوانيزا أفريقيا وي قصتا مي الله بسات يا أفريقيا وانا كتما مهونان يمياز أنا اللات هولم وندم هيتوچاچن كافريكا ود ايتيوبيا سيمتو يراساچو اگر مهونون بمولو لبنت انديردوتنا اندياوقوت لمادرك يمياسچل بتام غزوف بروجكت ب 84 هكتار مريت لا يارفال يتبالو بروجكت يتلايو يگنباتا درجاوچ يتكمتولت نو باوستوم يگبيا ماكلاتن هوتيلوچننا يهكمنا تقواماتن چمرو يتلايو اگلغلوتوچن باند سفرا كاتتا نو ሰዎች የሚዝናኑባቸውና ጊዜ የሚያሳልፉባቸው አርቲፊሻል ሃይቆችም የፕሮጀክቱ አካል ሲሆኑ ግንባታው የአፍሪካውያንን ባህልና ሳቤ ከግምት ውስጥ ያስገባ ነው። ከሌላ ዓለም የሚመጣ ሰው የአፍሪካ ሙዚየምን በአንድ ቦታ ማግኘት እንዲችልም ሐሳብ የሚወስድ ነው። so yeah window tower the african tower window የምንለው የሁሉም አፍሪካዊ ሀገሮች የራሳቸውን አርት ጋለሪስ ዲስፕሌይ የሚያርጉበትና የኑሮ ዘይባቸውንም የሚያሳዩበት በአንድ ቦታ ሁሉም አፍሪካዊ የቱሪስት መስህብ ሊሆን የሚችል ደረጃ የሚታነጽ ነው። በህንጻነቱ ደግሞ የአፍሪካን እሴት የተላበሰ ገጽታ ያለው መልክ ያለው ሆኖ እንዲታነጽ ለማድረግ ነው የታሰበ ያለው። የአፍሪካ መስኮት ፕሮጀክት በአዲስ አበባ መገንባቱ ለከተማዋ ተጨማሪ ውበትን ከመፍጠር ባለፈ የሀገር ውስጥና የውጭ የቱሪስት ፍሰት እንዲጨምርም እድልን ይፈጥራል ተብሏል። ኢንተርናል ቱሪዝም የሀገርን ወክ ፕሮግራም የከተማህን ወክ ፕሮግራም ሳቤን የሚያዳብር ይሆናል ማለት ነው። በተመሳሳይ ዊንዶ አፍሪካ ደግሞ ኢትዮጵያን ብቻ ሳይሆን አፍሪካንም ወክ የሚል እሴት የታከለበት ነው። ስለዚህ አፍሪካን በአንድ ቦታ ለማግኘት ከሁሉም ቦታ ላይ እዚ መምጣት ይቻላል የሚል ሐሳብ ያለው። ሁለተኛ የአፍሪካን ቱሪዝምን ከማጉላት አኳያ በቦታው ላይ ትራንዚት የሚያደርጉ ከኤርፖርት ጋር የተናበበም ስለሆነ የሚቆዩ ወደ ከተማው ገብቶ የራሳቸውን ገጽታና የከተማውን ገጽታ የአፍሪካን ገጽታ በጥቂት ጊዜ ውስጥ ሊያገኙት የሚችሉበት መተላለፊያ ሳይሆን መቆያ እንድትሆን ማደሪያ እንድትሆን ለማድረግ የታሰበ የተሰራ ፕሮጀክት ነው። በጣም ትልቅ የቱሪዝም አትራክሽን ፖይንት ይሆናል ተብሎ ነው የሚታሰበው። በቦሌ ዓለም አቀፍ አውሮፕላን ማረፊያ አቅራቢያ የሚገነባው የአፍሪካ መስኮት ፕሮጀክት አፍሪካውያን የባህል ትስስር የሚፈጥሩበትን እድል ያመቻቻልም ተብሏል። የግንባታ ሂደቱም በሁለት ዓመት ጊዜ ውስጥ ይጠናቀቃል ተብሎ ይጠበቃል።